ሰላም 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 እንዴት ናችሁ እንዴት ናችሁ ድፍን ለኢትዮጵያ ህዝብ ዛሬ እንግዲህ እኔ መልእክት አለኝ ያለኝ መልእክት ደግሞ በአገራችን ዙሪያ ባለው ነገር ነው ለአጠቃላይ ለክርስቲያኖች ለፓስተሮች ለነቢያት ለዘማሪዎች እኛ ለኢትዮጵያ ልንጸልይ ይገባናል እንጂ ስለ ኢትዮጵያ ስለ አማራ ስለ ከሌ ምንም ልናወራ አይገባን። አሁን ያለንበት ሰዓት የምንጸልይበት ወደ እግዚአብሔር የምንጮህበት ሰዓት ስለምንም ተውት። ቸርች ብትሉት አገልግሎት ብትሉት አገር ሰዓት ኖር አትኖር ምንም ነገር በሉት ገበሬ ዘርቶ ቢያጭድ አገር ሲኖር ነጋዴ ነግዶ ቢገባ ወይ ደግሞ ቢያተርፍ አገር ሲኖር ስለዚህ ከሀገር ውጭም ያላችሁ በሀገር ውስጥም ያላችሁ ስለ እግዚአብሔር ልመና ነው አሁን ዛሬ መለምናችሁ ስለ ኢትዮጵያ ከመጸለይ ውጪ ምንም አይነት ክፋት ነገር አትናገሩ ምንም አመጽ ነገር አትናገሩ እና ዛሬ ስፔሻሊ እኔ በህይወቴ ፌስቡክ የመጀመሪያ ላይቭ ስገባ ገብቼ ማለቀ ለአንድ ወንድማችን ታሞ ልጸልይ ገባሁኝ እሱም ውጭ ሀገር ስለነበረ ወደ ኬንያ ስለነበረ ለሱ ለመጸለይ ዛሬ ሁለተኛ ቀኔ ነው እና ዛሬ የገባሁበት ምክንያት ደግሞ ስለ ደረጀ ከበደ ለመናገር ፈልጌ ደረጀ ከበደ ምድሪቱን ያወከነ ያለው ሰይጣንን እንቃው ያንተን ድምጽ ያንተን ፉከራ ይሄ የፈርዖን ዛቻ ነው የዛትክ ያለው ስለዚህ ስፔሲፊክ ደረጀ ከበደ ላንተ ነው የመልእክት መናገር አትበጥብጥ ኢትዮጵያን አትበጥብጥ አማራውን አትበጥብጥ ኦሮሞን አትበጥብጥ ከዘርና ከነገር ከቋንቋ ብለህ የዘመርከው አንተ አይደል? ካንተ ምንም አንማርብኝ። የዘመርከው ኑር። እግዚአብሔርም ደግሞ ይፈርድብሃል ይጠይቃል። ስለዚህ ኢትዮጵያን አትበጥብጥ። አንተዛ አሜሪካ የምትባል ሀገር ውስጥ እየኖርክ እዚህኛ ያለንበትን ምድር አትበጥብጥ። ዶንት ተች ኢትዮጵያ አትንካት። ስሟን እንኳን ልጠራ ይገባሃል። ወንድ ከሆንክ ደግሞ ናና እዚህ ምሰራውን ስራ ስራ። እናቃለን ህይወትን እናቃለን ኑሮውን እናቃለን ያለህበትን ነገር እናቃለን ስለዚህ ስማ ኢትዮጵያን አትበጥብጥ በከንቱ ዛቻ በከንቱ ፉከራ ወንድ ኮንክ ና ወንድ ኮንክ ከዛ ውጪ ግን ስለ ኢትዮጵያ አንተ ስማ ስሞን መጥራት አትችልም አትሊስት በኢትዮጵያ ላይ ቁጭ ብለን እየጸለይን ያለን እኛ ነን አገራችንን እየመራ ያለ ዶክተር አብይ ነው አትሊስት ስለ መሪዎች ጸልዩ የተባለውን የእግዚአብሔርን ቃል የጣልከው ነፍስ ከበላይ ላሉት ለባለ ስልጣን ትገዛ ሚለውን የእግዚአብሔርን ቃል የጣልከው የክርስትና ትርጉም አይ ቲንክ ጠፍቶብሃል ይመስለኛል ስለዚህ ፕሊስ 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 ደረጀ ከበደ this is for you ይሄ ሜሴጅ ለአንተ ነው አትበጥብጥ ኢትዮጵያ በቃ ኢትዮጵያን አትንካት አለበለዚያ ነገርኩ የምትለው ነገር ሁሉ ነገ አንተ ኢትዮጵያ አትመጣ ማለት ነው እኮ ስለዚህ አትበጥብጣት አትበጥብጣት ያለው ኢትዮጵያ ውስጥ ያለው ነገር ይበቃናል ለመሪያችን እንጸልይበት አትሊስት ደግሞ አንተዛ ነው ያለው የሰላም ሀገር ነው ያለው አይደል ሰላምን ተበቀኑር ለምን ነው አማራ ይያልክ ምን ይያልክ በፌስቡክ የምትበጠብጥ ስለዚህ በንሳ የምትመለስ ከሆነ ተመለስ አለበለዚያ የዘመርከው መዝሙር ራሱ ይፈርድብሃል ለምን ብትለኝ ዘፈን አይደለም የዘፈንከው ከቃንቃና ከነር ከዘራ አትዋሽን አትዋሽን ቀልድ አንፈልግምኛ ህይወት ነው የምንፈልገው ኑሮ ነው የምንፈልገው ካገለገልን እግዚአብሔርን ማገልገል ነው የምንፈልገው ስለዚህ አትረብሽን አትረብሽን ብዙ ህዝብ ይዘ እየጠፋ ነው ያለው አትረብሽን አትለያየን እኛ ከነገር ከቋንቋ የተዋጀን ህዝብ ነን የእግዚአብሔር መንግስት ለመውረስ ደግሞ ከዚህ መንፈስ ነፃ ካልወጣ ሲሆን ነው የምትገባው ቢ ኬርፉል ደረጀ መስፍን ጉቱ ነኝ ከሰማኸኝ ስማኝ ከዚህ በኋላ ነገርኩ ሰይጣን አይደለም ያንተ ጠላት እኛ ነን ያንተ ጠላቶች ማንንም አይለቀህም ኢትዮጵያ ውስጥ አንተ ብቻ ፎካሪ አንተ ብቻ ስለ አማራ ተቆርቋሪ ልትሆን አትችል ሁላችንም ለተፈጠርንባት ምድር እዚች ምድር ላይ ተፈጥረናል ምን አልባት ፍጻሜያችንም እዚች ምድር ላይ ነው ስለዚህ በኢትዮጵያ ላይ አትቀልድ በመሪዎቻችን ላይ አትቀልድ
አንተ ቁጭ ብለህ ማክዶናልድ እየበላህ ይሆናል እ ወንድማችን ግን ጫካ ውስጥ ነው ያለው እሱን ውሸታም ብለህ ደግሞ ልሰድባት ይችላል አንተ ዋዩ ፈርስቶ ፎላንድ ስለዚህ ቢ ኬርፉል መስፍን ጉቱ ነኝ አሁንም ደግሞ አለቅህም አንድ ነገር ተንፍስ እኔ እመጣልሃለሁ እግዚአብሔር ኢትዮጵያን ይባርክ